ናችሁ ተመልካቾቻችን? ዛሬ የምናየው እንግዲህ ፕሪሚየር ፕሮ ቨርዥን 13.1 የሚለውን ነው። ስሜ አለም እንግዲህ ይባላል። እንግዲህ አብዛኞቻችሁ የምታውቁኝ አሌክስ ባቢ ነው። አሌክስ ዛሬ ምን ቀረብክ ለምትሉኝ ድምፄም ለናፈቃችሁ ሰዎች እንግዲህ እስቲ ምን አይነት ነገር ይዤላችሁ እንደቀረብኩኝ ታዩታላችሁ ማለት ነው። እስቲ ዛሬ እንግዲህ አዲስ ነገር ይዤላችሁ የቀረብኩት አዶቤ ፕሪሚየር ፕሮን እንዴት በ30 ደቂቃ ውስጥ እንዴት እንማራለን ነው። የመጀመሪያ ፓርት የኢንትሮዳክተሪ ፓርት የምንለዋለን። ሁለተኛው ፓርት ደግሞ ስራውን የምንሰራበት ነው። ሶስተኛው ፓርት ደግሞ አውትፑት ፓርት በሶስት ፓርት ተከፍሏል። እነዚህን ሶስት ፓርቶችን በጥሞና እንድታዳምጡኝ ይፈልጋሉ። እያንዳንዷን እዚህ ላይ ማስቀምጣትን ኤሌመንት ወይም ደግሞ ኤክሰርሳይዝ ፋይሎች አብዛኛውን ጊዜ አብራችሁ ተከታተሉ። ስለዚህ ማወርዳቸውን ኢሜጆች የት ቦታ እንደማወርድ የት ቦታ እንደሚገባ ምናምን ጠቁማችኋለሁ። በጥሞና ዩቲዩብን ተከታተሉት እና በቻፕተር ተከፋፍለውላችኋል ማለት ነው። እስከዛው አብረን ቆይ። መጀመሪያ ግን ቅድም እንዳየነው የመጀመሪያ ፓርት የሚሆነው ምንድነው? ፕሮጀክት ክሬት ማለት ነው። ፕሪሚየር ፕሮ ትንሽ ከበድ የሚለው ፓርት ምንድነው? አንዳንዷን ኤሌመንት ፎልደር ውስጥ ማስገባት ይጠበቅብናል። አንድ ፎልደር ክሬት አድርገን ማለት ነው። የመጀመሪያ ፓርታችን ምንድነው? ፋይል ኒው ፕሮጀክት ነው የምንሰራው። እዚህ ፕሮጀክት ላይ ትንሽ ማለት ይጠበቅብኛል እንደ ኢንትሮዳክተሪ ማለት ነው። በመጀመሪያ ስም የምትሰሩት ስም አሁን ዛሬ ኢንትሮዳክሽን ይላል ሰራው። የት ቦታ ነው የምታስቀምጡት? እንግዲህ እነዚህን ፋይሎች ማወቅ ይጠበቅባቸዋል። ብራውዝ ብለን የት ቦታ እንዳስቀምጥኳቸው። ለምሳሌ አዲስ እዚህ ስራና የምንላለው ፕሮ ሌሰር ልበለው ፕሮ underscore laser select ፎልደር ይላል። select ስል ያንዳንዱ ዲ ውስጥ ፕሮ ፎልደር ውስጥ ገባለኝ ማለት ነው። እንደምታዩት ያንዳንዷ ኤሌመንት የምትስገባሽ ማለት ነው። ስለዚህ ፎልደር ጀነራል ሚላለ ስክራች ዲስክ ሚላለ እነዚህ እንደገና ኢንጌትስ ወይም ሴቲንግ ምንላቸው ኢንጀስ ምንላቸው ፓርቶች አሉ። በጣም አድቫንስድ የሆኑ ኤሌመንቶች አሉት እዚህ ላይ። እነዚህ ፓርት በሚቀጥሉት ቪዲዮዎች ወይም ደግሞ በኔክስት ቪዲዮዎች ለከቨር ለማድረግ ሞክራለሁ። ግን ለዛሬ ይሄ ይበቃናል። ምንድነው ጀነራል የሚለውን እኔ ቪዲዮ በታይም ኮድ ነው ወይስ በፍሬም ነው የምትሰሩት? አሁን ለዩቲዩብ ፐርፐስ ስለምንጠቀምበት ታይም ኮድ አድርገን እንሰራለን። ለምሳሌ ትልልቅ ፊልሞችን ሹት የምታደርጉ ከሆነ ደግሞ ይካን ዩዝ በፍሬምስ መጠቀም ትችላላችሁ። ይሄ ዲስፕሌይ የሚያደርግላችሁ ፎርማት ማለት ነው። ኦዲዮም ደግሞ የራሱ ኦዲዮ ሳምፕልስ አሉት፣ ማይል ሰከንድ አሉት። ለምሳሌ በኦዲዮ ሳምፕል ይቻላችኋል ወይም በማይል ሰከንድ ላስቀምጥላችሁ ይላችኋል። ይካን ቼንጅ እነዚህም መቀያየር ትችላላችሁ ማለት ነው። ፋይናሊ ካፕቸር የምታደርጉ ከሆነ ደግሞ በኤችዲቪ ወይም ደግሞ ሃይ ዴፊኒሽን ቪዲዮ ነው ወይስ በዴፊኒሽን ቪዲዮ የምንላቸው ዲቪ እና ኤችዲቪ የምንለውን ፓርት ይኖራል ማለት ነው። ልክ ይህንን እንደጨረስን ኦኬ ስለው አውቶማቲካሊ ምን ክሬት አደረገልኝ? አንድ ኢንትሮዳክሽን ቱ ጀስት ላይክ ጨረሰ። ዲ ውስጥ ማንን ክሬት አደረገልኝ? እንደምታዩት ኢንትሮዳክሽን ፕሪሚየር ፕሮ ፕሮጀክት ነው ማለት ነው። አሁን ፕሮጀክቱን ከፈታችሁት እንጂ ምንም ስራ አልሰራንም። ከዚህ በኋላ እንደምናደርገው መጀመሪያ ስቴጃችን ስለ ቱሎቹ ትንሽ ትውውቅ እናደርጋለን፣ ወይም ደግሞ በተለምዶ ስሙ ወርክስፔስ ብለን የምንጠራው ማለት ነው። ዊንዶውስ እንገባና ወርክስፔስ ብለን ስንጠራ እነዚህ ምን ተብሎ ይጠራሉ? አሁን የምታዩዋቸውን ቪዲዮዎች የሚቀያየሩላችሁ ናቸው። ለምሳሌ አዳዲስ የተቀየሩ አለው። እናንተ ቨርዥን 13.3 ማትጠቀሙ ከሆነ እነዚህ ኤሌመንቶች አታገኟቸው። ለምሳሌ ግራፊክስ ይላል፣ ለርኒንግ ይላል። አሁን ለርኒንግ አዳዲስ ናቸው። ለርኒንግ ስትሉ ሙሉ ፕላትፎርሙ ይቀየርና ፕሪሚየር ፕሮ እንደ አዲስ ቱቶሪያል ሁሉ ይሰጣችኋል። ባይዘው እኛም እንደዚሁ ነው ያገኘነው። እነዚህ ኤሌመንቶች
ሶ ጌት ስታርት ካላችሁ በ2 ደቂቃ በ3 ደቂቃ ቱር ያደርጋችኋል ያስተምራችኋል ራሱ ማለት ነው ለርኒንግ የሚል ወርክ ስፔስ አላችሁ በዚህ ወርክ ስፔሳችሁ ልክ በዚህ መልኩ ይመጣል ልክ አሴምብሊ ኤዲቲንግ ከለር ኢፌክት ኦዲዮ ማለት አሁን እነዚህ በነካካችኋቸው ቁጥር ወይም ክሊክ ባደረጋችሁ ቁጥር ምን ይቀየራል ማለት ነው እንደምታዩት ምን ይቀየራል ወርክ ስፔሳችሁ ይቀየራል ማለት ነው ይሄ ወርክ ስፔስ ናቪጌሽን ወይም ደግሞ የወርክ ስፔስ ናቪጌሽን ቱልስ ብለን የምንጠራቸው ናቸው ማለት ነው አይ ሆፕ አብዛኛው ጊዜ የምንሰራው እኛ ኤዲቲንግ በሚል ነው ኤዲቲንግ ላይ ደግሞ በሁለት ፐርፐዝ ይከፈላል ማለት ስክሪናችሁ ሶርስ ሞኒተር እና ጀስት ፕሮግራም ሞኒተር ወይም ደግሞ ለምንጠራው ይሆናል እንደገና ፕሮጀክታችንን የምንይዝበት ታይምላይናችን ቱል ባራችን ማለት ነው ፎቶሾፕ ላይ ፋሚሊያር ያስባናችሁ ቱል ባር የሚባሉትን ፓርቶች በደንብ ታውቁታላችሁ ማለት ነው ሶ አሁን ምንም አልጀመርንም ምንም የገባ ነገር የለም ሶ አብዛኛው ጊዜ አሁን ሪኮመንድ ማረጋው ፕሮጀክት ኢምፖርት አድርጋችሁ ወይም ደግሞ ቪዲዮዎችን ኢምፖርት አድርጋችሁ እናንተ በሰራችሁ ቪዲዮ ላይ ሲኩዌንስ መስራት ይችላል ለምሳሌ ምንድነው ሲኩዌንስ ካላችሁኝ ጀስት ፋይል ኒው ብለን ሲኩዌንስ ምንለዋል እዚህ ጋር ፋይል ኒው ሲኩዌንስ ስል እንደምታዩት ቪዲዮዬ ማለት ነው አለ ቪዲዮ ደግሞ ፕሪሴት ይሆን አቬሌብል ይሆን ለምሳሌ ይሄ ቪዲዮ ሲወጣ አውትፑቱ በምን አይነት ፓርት ላይ ነው የሚቀመጠው አሁን አብዛኛው ጊዜ የምናገኘው DSLR ወይም ዲጂታል DSLR ወይም ደግሞ ምንለው አለ ይሄንን ፈልጋችሁ ማግኘት ይጠበቅባችኋል ይሄንን እዚህ ጋር ዲጂታል SLR ይላል I'm just using እነዚህ አሁን እኔ ሪከርድ ማድረገው በ25 ፍሬም ፐር ሰከንድ ስለሆነ ስለዚህ 1080 ዊድዙ ነው ማለት ነው ስለዚህ ምን ይሆናል ካያችሁት 1920 በ1080 ሄድስ እና ዊድዙ ይሆንና 25 ፍሬም ፐር ሰከንድ አለኝ that means በአንድ ፍሬም ውስጥ 25 ምኖች አሉ ማለት በአንድ ሰከንድ ውስጥ 25 ፍሬሞች አሉ ማለት ነው 25 ኢሜጆች አሉ ማለት ነው አንድ ሰከንድ ለማለት ነው 25 ሲኩዌንስሊ የተዘጋጁ ኢሜጆች አሉ ማለት ነው ሬሾ ግልጽ ነው 16 በ9 ማለት ነው ዊድዙ 16 ነው ሄቱ ደግሞ ቁመቱ ደግሞ 9 ነው ማለት ነው ሶ ይሄንን ምን ብለን እንጠራዋለን ፕሪሴት ተብሎ ይጠራሉ እነዚህ ማለት ነው ስለዚህ ለዚህ ደግሞ ስም መስጠት አለብኝ ለምሳሌ ቪዲዮ መስራ ከሆነ ኢንትሮ ካልኩኝ የመጀመሪያ ፓርቲ ኢንትሮ ነው just click it one time so አሁን ስከፍት ምንድነው የከፈትኩት ሲኩዌንስ የሲኩዌንስ ምልክት እንደምታዩት ሲኩዌንስ ነው እንጂ ክሬት ያደረኩት ቪዲዮ አልሰራው ምንም አይነት ቪዲዮ አላመጣው ማለት ነው የመጀመሪያ ስራ የሚሆነው ምንድነው እዚህ ጋር ብላክ አውት ይሆንላችሁ ምንም ኢንፎርሜሽን እዚህ ላይ ስለሌለ ሲ ታይምላይናችሁ ላይ ቪዲዮ ሚላለ ኦዲዮ ሚላለ ማለት ነው እንደምታዩት ይሄ ብላክ አውት ሆኗል አሁን ምን እናርግ የመጀመሪያ ስራችን የሚሆነው ደግሞ ኢምፖርት እናርግ ፋይል ኢምፖርት ማለት ይችላልላችሁ ወይም ደግሞ እዚህ ጋር ደብል ክሊክ ማድረግ ይችላልላችሁ ደብል ክሊክ ስታደርጉ የዲያሎግ ቦክስ ይመጣላችኋል ማለት ነው ወይም ደግሞ ፋይል ኢምፖርት ማድረግ ይችላልላችሁ ማለት ነው አሁን ምንድነው ኢሜጆችን ምን ማድረግ እንችላለን ኢምፖርት ማድረግ እንችላለን ቪዲዮዎችንም ደግሞ ኢምፖርት ማድረግ እንችላለን ማለት ነው ስለዚህ ኢምፖርት ማድረገው የት ጋር ነው ፕሪሚየም ፕሮ ኦብጀክት ላይ ነው አይ ሆፕ ያዘጋጀሁት ማቴሪያሎች አሉ እዚህ ላይ ቪዲዮዎች ይኖሩኛል ለምሳሌ እነዚህን ኢሜጆች ከየት አገኛቸው እንዴት ነው የምንጠቀምባቸው ካላችሁኝ ለምሳሌ ለዚህ ፐርፐዝ የሚሆን ሁለቱን ኢሜጆች ልውሰድና ኦፕን ሶ እነዚህን ዲስክሪፕሽን ላይ ጽፍላችኋለሁ ፒክሰልስ ስቶክ ላይብራሪ ወይም pixels.com ብላችሁ ብትገቡ ታገኛቸዋላችሁ እነዚህ ኢሜጆች ማለት ነው አሁን እነዚህ ኢሜጆች ገቡ እንጂ ምንም ማይበት ሌላ ኤዲቲንግ ፓርት የለም ስለዚህ እነዚህ ደብል ክሊክ ሳረግ እዚህ ኢንትሮ ላይ ደብል ክሊክ ስታረጉ ፕሮግራም ሞኒተራችሁ ላይ ወይም ደግሞ እዚህ ልክ ሶርስ ሞኒተር ብለን የምንጠራው ሶርስ ሞኒተራችን ላይ ይታያል ማለት ነው እዚህ ጋር ምንም የሚያስቀምጥ ነው የለም እዚህ የምንሰራው ነው ይሄ ለህዝብ የሚቀርበው ነው ይሄ ደግሞ ገና ኤዲት የምናደርገው ነው በዚህ ውስጥ የምፈልጋት ፓርት ብቻ ቆርጬ ማስገባት እንችላለን ለምሳሌ ፕሌስ አድርገው ካያችሁት ልክ የዚህ አይነት ሲኩዌንስ አለው አይኔ የፈለኩት እቺን ፓርት
ልክ ከዚች ጀምራ እዚህ ጋር ልክ ታይም ያ ከሆነ ምን እንላለን ማርኪን እንላለን ማርኪን ስል የያችሁት ነው ይሄን ፓርት ዋሽ ዳውት አደረገና እዚህ ጋር አስቀምጣልኝ ማለት ነው እዚህ ላይ እንደምታዩት ወዛችሁ ላይ ይሄንን ፈርጠረልኝ ማለት ነው ልክ እንደዚህ ብሎ ዋሽ አውት ሲያደርግ I'm just using mark out እላለሁ ማለት ነው ስለዚህ so this mark out ካልኩ በኋላ ይሄንን ኢሜጅ ነው እዚህ ውስጥ ማስገባው ማለት ነው so ይሄንን ኢሜጅ እዚህ ውስጥ ለማስገባት መጀመሪያ ምን ማድረግ ይተበቀበኛል ሁለት አይነት ኦፕሽኖች አሉ እዚህ ላይ ሆናችሁ ማስገባት የምትችሏቸው ኤሌመንቶች አሉ ኢንሰርት ይላል ወይም ደግሞ ኦቨርራይት ይላል ኦቨርራይት ምን አደረገው ኦሬዲ ቢኖረን ኖሮ ሌላ ላይ ሪፕሌስ ማድረግ ብንችል አሁን ግን እቺን ኢንሰርት እንትላት ስናስገባ አይገባም ለምንድነው የማይገባበት ምክንያት ብዙ አይነት ሲኩዌንሶች አሉ ባይዘው ለምሳሌ አንዳንዴ ድራግ አድርገን እዚህ ጋር ማስገባት እንችላለን ኦር ኤር ራሱ እንደዚህ አድርጌ ማስገባት ይችላሉ ሶ ምን ይለኛል ክሊፕ ማች አያደርግም ካለው ጋር ሶ ሌስ ማችት አንዳንዴ እዚህ ላይ የሚላችሁ ምንድነው በራሱ ክሬት ብናደርገው ኖሮ ሲኩዌንሳችንን እንደዚህ አይነት ሜሴጅ ያመጣብን አሁን ግን keep the existing setting ካልኩት እኔ በዚህኛው ሴቲንግ ነው የምሰራው ማለት ነው ቼንጅ ካልኩት ግን እኔ በመሰጠው ስለዚህ keep the existing setting ካልኩት አሁን ካያችሁት ልክ ቆርጬ ያስገባት ብቻ ናት የገባችው ማለት ነው ሙሉ ሲኩዌንሱ አልገባም ማለት ነው ሁለተኛ ደግሞ እንትናችንን ደብል ክሊክ ላድርግና ላይ ናው ደግሞ እንፈልገው ፕሌይ ልበል እዚህ ድረስ ነው የምፈልገው ደግሞ ምን እላለሁ ማርክ አውት እላለሁ ስለዚህ ይሄንን በሙሉ ነው የምፈልገው ማለት ነው ስለዚህ ድራግ ቺል ያዛትና ከዚህ ቀጥዬ ሲኩዌንሴን አስገባለሁ ማለት ነው ሶ አሁን ወናም ፕሌይ ሲኩዌንሴ ተቆርጦ ገባ ማለት ነው ሶሪ I hope I'm just missing something ተቆርጦ አልገባም ስለዚህ ምን ላድርግ እዚህ ጋር መጣለሁ ፕሌይ ስለው ልክ የኛው ሲጨርስ ያኛው ደግሞ የተቆረጠው ደግሞ ይገባል ማለት ነው ስለዚህ አንድ ምን አየን ዛሬ ማለት ነው ኢምፖርት አድርገን ያስገባነው ኢሜጅ ምን አደረግነው ማለት ነው ቆርጠን ምን ፈልጋትን ፓርቶች አስገባው ማለት ነው ይሄ ታይም ወይም ደግሞ ታይም ሞኒተራችን ወይም ደግሞ ኮንትሮል የምናደርግበት ይሄ ነው ሶ ኮንትሮል ስናደርግ ግን ሁለት አይነት ፓርት አለ ቪዲዮ እና ኦዲዮ ሚል እዚህ ጋር ተከፍሏል ካያችሁት ማለት ነው እዚህ ጋር እንዳያችሁት አሁን ምንም አይነት የኦዲዮ ምልክት ወይም የኦዲዮ ታይፕ የለም እዛውን በዚህ ይሄኛው ሌሰን የኢንትሮዳክሽን ስለሆነ ማሳየት በችለው ኦንሊ ኢንትሮዳክሽን ፓርት ነው ማለት ነው አሁን ለምሳሌ ይሄንን ለማሳደግ ከፈለጋችሁ እዚህ ኦፕሽኖች አሏችሁ ከፍ ማድረግ ትችላላችሁ ዝቅ ማድረግ ትችላላችሁ you can use this keyboard parts ማለት ነው እኔ ደግሞ እዚህ ጋር ማሳደግ ፈልጋለሁ ካላችሁ እቺን ስንይዛት ደግሞ በደንብ እንድትታየን ፕሪቪው እንዲታየን ከፈለጋችሁ ይሄን በጣም ከፍ ማድረግ ትችላላችሁ ዝቅ ማድረግ ትችላላችሁ ማለት ነው so you can use this technique ማለት ነው እንደኛው ፓርት ይሄ ነው ማለት ነው so ገብቶ ወጣ ማለት ነው ገብቶ ወጣ ከስር እንደምታዩት ኦዲዮ ሚል አለ የኦዲዮ ባሮች አክቲቭሊ ወደታችም ብዙ ኦዲዮ ማስገባት ትችላላችሁ ወደ ላይም ደግሞ ብዙ ኢሜጆች ብዙ ቪዲዮዎችን ማስገባት ትችላላችሁ ይሄ ማለት ኢንትሮዳክሽን ኢምፖርት አድርገን እንዴት ከት አድርገን እንዴት እንደምናስገባ ያየንበት ፓርት ነው ማለት ነው ኔክስት ፓርት ደግሞ እንቀጥላለን ማለት ነው